ሐሳቤን ትረዱታላችሁ እየገምታለሁ። አንዳንድ ጊዜ እዚህ ምክር ቤት ስንናገር የጋራ ምክር ቤታችን ነው በማለት እንጂ አንዱን ለማብጠልጠል ሌላውን ለማንገስ ወይም ደግሞ ለማንኳሰስ እንዳልሆነ ሐሳብ በሐሳብ ሙግት ብቻ እንዲታይልን ግለሰባዊ ወይም ፖለቲካዊ ኢንቴንሽን የሌለው መሆኑን በመጀመሪያ መግለጽ ፈልጋለሁ። ስለዚህ ይህንንም የተከበረው ምክር ቤትና ክቡር ርዕሰ መስተዳደሩ እንዲሁ ማስፈጻሚያቸው በቀናነት ይመለከተዋል የሚል ግምት አለኝ። ይህን ካልኩ ዘንዳ ወደ ፖይንቶቹ ገባለሁ። የመጀመሪያው የግልጽነት እና የተጠያቂነት ጉዳይ ነው። ይሄ ምክር ቤት የህዝብ ድምፅ ነው። እኛ የተወከልነው አስፈጻሚውን ቻሌንጅ ለማድረግ የህዝቡን ጥቅም ለማረጋገጥ እና ድምፁን ለማሰማት ነው። ስለዚህ በግልጽነት እና በተጠያቂነት መንገድ ደግሞ ራሳችንን ኃላፊነት ስላለብን የምንናገረው ነገር ሳይቆራረጥ ሳይታፈን ለህዝቡ መድረስ አለበት ብዬ አምናለሁ። እና ክብር ታፈ ጉባኤ በታሪክ ውስጥ ምናልባት ወደፊት ሊያስጠይቀውት የሚችል ጉዳይ ቢኖር በአማራ ምክር ቤት ታሪክ ውስጥ የመጀመሪያውን የላይቭ የቀጥታ ስርጭት በማፈን የሚታወቀው ይህ ምክር ቤት ነው። ይህ ምክር ቤት የህዝብ ድምፅ እንዳይሰማ በማድረግ ነው። እና ምናልባት ወደፊት ይህን ያደረጉት አፈ ጉባኤ ማን ናቸው ቢባል ክብርት አፈ ጉባኤ ሊሆኑ ይችላሉ። የአማራ ምክር ቤት ግንባር ቀደም ነበር ትራንስፓረንት በመሆን ሀሳቦች በመወያየት በመግለጽ ለህዝቡ በመቅረብ። ምክንያቱም እኛም ተጠያቂ ነው፣ በምንናገረው ነገር በምንሰጠው ሀሳብ ህዝቡ እንዲጠይቀን ከተፈለገ መደመጥ አለበት እና በአንድ በኩል ሪስፖንስብል ነን ብላችሁ ይሆናል፣ ግን ሁላችንም እኮ ሪስፖንስብል ነው። ክብርት አፈ ጉባኤ እኮ የመረጠው ይህ ምክር ቤት ነው። እርስዎም እኔም ሌላውም የህዝብ ተወካይ። ስለዚህ የፈለጋችሁት እየተላለፈ ያልፈለጋችሁት እየተቆረጠ የሚሄድ ከሆነ ግልጽነትና ተጠያቂነት ሞቷል ማለት ነው። ይሄ ኤክሰርሳይዝ ቢታረም እንደማሳሰቢያ። ዛሬ የኦሮሚያ ምክር ቤት በግልጽ ይተላለፋል እናያለን። ከኛ በኋላ ነው የጀመሩት። የአዲስ አበባ ምክር ቤት ይተላለፋል፣ የሌሎች ክልል ምክር ቤቶች ይተላለፋል። የአማራ ምክር ቤት ግን ህዝብ ያልመረጣቸው ጋዜጠኞች መርጠው ነው የሚያስተላልፉ። ይሄ መንግስታችን ያስደስታል፣ ይሄ ደግሞ አያስደስትም። በቃ ያ የህዝብ ድምፅ ታፍኗል እና ይሄ ቢስተካከል የሚል ማሳሰቢያም ነው። ለታሪካችን መጥፎ ስለሆነ ቢታ ዛሬ ሁለተኛ አመታችን ነው፣ እንደው በሶስተኛው አመቱ እንኳን ቢያስተካክሉት ማለት ነው። ሌላው ፖይንት የማንነት ጥያቄ በሪፖርቱ ይቀርባል ብዬ ገምቼ ነበር፣ አልቀረም። የወሰንና የማንነት ጥያቄ እንደሚያውቁት ክቡር ርዕሰ መስተዳደር ይህን ጥያቄ ብንሸሸው አይለቀንም፣ ይከተላል። በሪፖርቱ አለመቅረቡን እኔ ሽሽት ብዬ ነው የምገምተው። ሽሽት ነው፣ ብንሸሸው ግን ይከተላል። ታፍኗል። የራያ፣ የወልቃይት፣ የጸገዴ፣ የጸለምት
እና ሌሎች የሚያማራ የማንነትና የወሰን ጥያቄዎች መቼ ነው የሚፈቱት? ፌደሬሽን ምክር ቤቱም አንስተን ነበር ለዘላቂ ጥቅም ለዘላቂ ሰላም ስለ ንፈራ ዝም እናርገው የሚል መልስ ነው የተሰጠ። ዝም ብንልም ዝም ሊሆን አይችልም። አሁን ደግሞ በህዝብ ውሳኔ መሆን አለበት የሚልም ድምጸት እየሰማን ነው። አማራ ክልል ሲሆን በህዝብ ውሳኔ፣ ሌላው ክልል ሲሆን ግን በመንግስት ውሳኔ ይደረጋል። ሸገር ከተማን ከአዲስ አበባ ቆርሶ ሲወስድ የትኛው ህዝብ ውስን? ዘላቂ ሰላም ከተፈለገ ሌሎች በደቡብ ክልል ያሉ ጥያቄዎች በየቀኑ እየተፈለፈሉ ሲመለሱ የአማራ ክልል ጥያቄ ዘላቂ ሰላም የማያረጋግጥበት ምክንያት ምንድን ነው? እጅግ ያሳዝናል። ይህን ለመመለስ ምንም አይነት የፖለቲካ ፍላጎት አላየንም። ይህ ክልሉ ብቻ ሳይሆን የሀገሪቱ ችግር ነው ብዬ ስለማስብ ይህ ክልል ምክር ቤታችን ተወያይቶ አንድ አይነት አቋም መውሰድ አለበት። አንሽሸው፣ እንድፈረው፣ እንወያይበት። እነዚህ አካባቢ ህዝቦች እኮ ማርጂናላይዝ ተደርገዋል። እውነት የወልቃይት ህዝብ፣ የራያ ህዝብ፣ የጸለምት ህዝብ ኢትዮጵያዊ ነው የሚል ነው? አሁን ሶስት ዓመት ሙሉ በጀት ተከልክሎ ጥያቄው ታፍኖ ምን አይነት ሮድማፕ እንደተዘጋጀም ሳይነገረው ለራሱ የተተወለት ህዝብ ኢትዮጵያዊ ነኝ ብሎ እንዲያምን ልናደርገው? ክቡር ርዕሰ መስተዳድራችን፣ የአማራ ክልል መንግስት ምስጋና ይቸረዋል። ካለው በጀት አብቃብቶ እየሰጠ ነው። ፌዴራል መንግስቱ ግን ድና ያርጉታል። ይህን ህዝብ ኢትዮጵያዊ መሆን ረስቶታል። ከኬኩ አትካፈልም ብሎ ከልክሎታል። ምናልባት የዚህ የህዝብ ቁጥር ከአንዳንድ አነስተኛ ክልሎች ጋር ተመጣጣኝ የህዝብ ቁጥር ነው። ከነ ቤኒሻንጉል ከነ ጋምቤላ ጋር ብናወዳድረው ያን የሚያክል ህዝብ በጀት እንዳይሰጠው ተከልክሎ ተቀምጧል። ይሄ ለምንድን ነው የማይነሳው? ምክር ቤት ውስጥ ለምንድን ነው አቋም የማይወስዱበት የሚለው ነገር ያሳስበኛል። እና ይህን የማንነት ጥያቄ እንዴት አድርገን ነው የምንፈታው ሲባል አንዳንዴ በህዝብ ውሳኔ ነው እንላለን፣ ሌላ ጊዜ በህገ መንግስቱ መሰረት ነው ይባላል፣ ሌላ ጊዜ ደግሞ የፕሪቶሪያ ስምምነት ድብቁ እና አግላዊ የፕሪቶሪያ ስምምነት አናውቀውም፣ የአማራ ህዝብ አልተሳተፈበትም። ዋነኞቹ ተዋናኞች የአማራ ክልልና የትግራይ ክልል ሆነው እያለ ትግራይ አሁንም ሰፊ ተሳትፎ ያደርጋል፣ አማራ ክልል ግን ምንም ተሳትፎ የለውም። በዚህ አካባቢ ወይም ሪፖርት አልቀረበልን፣ ተሳትፏችን ምን እንደሆነ አላወቅም። በገዛ ጉዳያችን እኛን ያገለለ ስምምነት ተካሄዶ እያለ መቼ ምን እንደሚወሰን ሳናውቅ ነገ ጠዋት ፌዴራል መንግስቱ የሚወስንብን ነገር ምንድን ነው እያሉ እየተጨነቅን ቁጭ ብለናል ማለት ነው። ይህ ልክ አይደለም። ሙሉ ተሳትፎ ማድረግ አለበት የአማራ ክልል ምክር ቤትና የአማራ ክልል መንግስት፣ እንዲሁም ደግሞ የአካባቢው ህዝብና አስተዳደሩ
ተሳትፎ የሚያደርግበት ፕላትፎርም መፈጠር አለበት የሚል አቋም ሊኖረን ይገባል ብዬ አስባለሁ። ሌላው ባለፈው አመት እንዳለመታደል ነው በአማራ ህዝብ ላይ እየደረሰ ያለው ሰቆቃ ለማንሳት ሞክረን ሶስት አይነት ጥቃቶች አማራ ክልል ህዝብ እና በሌላው ክልል የሚኖረው አማራ እየደረሰበት እንዳለና ይሄ እንዲቆም ጥሪ እናስተላልፍልን ሐሳብ አቅርበን ነበር። ቀጥተኛ ጥቃት፣ ባህላዊ ጥቃት አማራ ክልል ወይም የአማራ ህዝብ እየደረሰበት እንዳለ፣ መዋቅራዊ ጥቃት እየደረሰበት እንዳለ አቅርበን በቂ ምላሽ ሳይሰጠው ተዳፈን እስካሁን የደረሰብን ጥቃት በጣም ከፍተኛ ነው። ይሄንን እስኪ በቃን እንበል። ወደፊት ተመሳሳይ ጥቃት እንዳይደርስብን እንጩህ ስንል አይ መጮህ አያስፈልግ። ብንጠቃም እኛ ካነሳን መልሰው ስለሚያጠቁ ዝም እንበል የሚል እንደምታ ያለው ውይይት አካሄድ ነው። ጥቃቱ ግን ቀጥሏል። ያለፈው አመት ሪፖርት ሲቀርብ በፈተና ላይ ድሎችን አስመዝግበናል የሚለው እውነት ነው። በተለይ አመራሮች የደረሰባችሁ መከራና ስቃይ ይገባኝ። በዛ ውስጥ ሆናችሁ መስራት መቻል በራሱ ልትመሰገኑ ይገባችኋል። ግን ያለፈውን አመት ካራክተራይዝ ስናደርገው የአማራ ህዝብ ከመቼውም ዘመን በላይ እየተሳደደበት ነው ብለን ማስቀመጣለን በሪፖርታችን። ከመቼውም ዘመን በላይ ፍሪደም ሃውስ ያወጣውን ሪፖርት እንግዲህ ብናየው ከአምስት እስከ ሰባት ሚሊዮን ህዝብ ተፈናቅሏል ከኦሮሚያ ክልል ወደ አማራ። የኢትዮጵያ ሰብአዊ መብት ጉባኤ ኮሚሽን ይመስለኛል ያወጣውን ሪፖርት ብናይ ከአዲስ አበባ እና ከሸገር ከተሞች የተፈናቀለው ከአምስት መቶ ሺህ በላይ ነው። በአባወራ ደረጃ 110,000 በላይ ህዝብ ከነ ቤተሰቡ ወደ 500,000 የሚጠጋ ህዝብ ተፈናቅሏል። በማን አለብኝነት ህጋዊ ድሃዎች አድርገናቸዋል በማለት ህፃናትን በመመገብ ህፃናትን መግቢ ያለው እያለ የሚመጻደቀው መንግስታችን እነዚህ ህፃናት ከትምህርት ቤት ወደ ቤታቸው ሲመለሱ ቤታቸው ፈርሶ ነው ያገኙት። እውነታው ይህ ነው። የሚያሳዝነው ያ ብቻ አይደለም። ምናልባት ርኅራኄ ይኖራቸዋል እነዚህ ህፃናት ሲያለቅሱ ካሁን በኋላ እንዲህ አይነት ነገር አናደርግም ተሳስተናል ብሎ ይጸጸታሉ። ሪፖርት ሲደረግ በሰብአዊ መብት ኮሚሽኑ፣ በዓለም አቀፍ ድርጅቶች፣ በተለያዩ አካላት ሲቀርብ ርኅራኄ ያሳያሉ ያልናቸው ሰዎች ይቀጥላል ገና እንቆርጣቸዋለን ብለው ኦፊሻል መልእክት አስተላልፈዋል። ስለዚህ ያለፈው አመት ብቻ ሳይሆን የሚቀጥለው አመት የአማራ መፈናቀልና ሞት፣ ቤት ንብረት ማጣት፣ መሳደድ ይቀጥላል የሚለው ኦፊሻሊ ተነግሮናል ማለት ነው። እኛ ወንድሞቻችን እንላቸዋለን በሪፖርታችሁ ስታቀርቡ፣ እነሱ ግን ወንድም አላደረጉም። ይህን እውነታ ማወቅ አለብን። ማን ነው ወንድም ያለው? የአማራ ህዝብ ገና ይሳደዳል። ጥላት ነው ተብለናል። ይህ እውነተኛ ሀቅ ነው። ይህንም ሀቅ ልንጋተው ይገባል። የምንናገረው
ማናችሁንም ለማጥቆር ለማጠርሽት እንዳልሆነ እንድትገነዘቡልኝ አሁን በድጋሚ ይፈልጋል። አትሊስት የሞቱት ወንድሞቻችን የናንባቸው አጥንት ይወጋናል ብለን ነው እናንስ። እኛ ቁማን የተሰለፉለት አላማ ሲበላሽ ያየን ዝም አንልም በሚል እና ምክር ቤቱ ክሪቲካል ቢሆን እንደው በጣም ያሳዝናል። አማራ እንዳይኖር በዚህ ዓለም በዚህ ሀገሩ ተፈርዶበት እንዲህ አይነት ነገር አለማንሳታችን እኮ በጣም የሚገርም ነው። ፊት ለፊታችን ቁጭ ብለን እያየን ጥቃቅን ነገሮች ነው የምናነሳው። ልክ ነው የመብራት የውሃ የመንገድ ምናምን መጀመሪያ መኖር ያልተፈቀደልን ህዝቦች መሆናችን ግን ሪኮግናይዝ ማድረግ ያለብን ይመስለኛል። ትናንትም ተነስቷል አዲስ አበባ 5 በሮች አሏት መግቢያ መውጫ። እስካሁን የተከለከለው 2 የአማራ ክልል መግቢያና መውጫ ነው። ሌላው እንተሳተፈ የኢኮኖሚ የጸጥታ የማህበራዊ አገልግሎት እንዳያገኝ የአማራ ህዝብ ተጽዕኖ ተደርጎበታል። ለምንድን ነው የኦሮሚያ ክልል ልዩ ኃይል መንገዶችን የሚጠብቀው? የፌዴራል መንገዶች ፌዴራል ፖሊስ ወይም መከላከያ ለምን አይጠብቅም? ከጠበቀ ደግሞ በየዕለቱ የሚታፈኑትን ዜጎች ለምን አያድንም? በዚህ አንድ ወር ባልሞላ ጊዜ ውስጥ እኮ ከ50 እስከ 60 የሚሆኑ ሹፌሮች ታፍነው ታግተው ብር ካላመጣችሁ ትገደላላችሁ ተብሎ ብር እያዋጡ ነው። ህዝብ ተሰልፎ ገንዘብ እያዋጣ ነው እኮ እየተፈቱ ያሉት። ማንም ምንም አላለም። ፌደራል መንግስት ምንም አላለም። የኦሮሚያ ክልል መንግስት ምንም አላለም። የኛ ክልል መንግስት ምንም አላለም። እውነት ነው ግን በዚህ ሳምንት ከሰሜን ሸዋ አቅጣጫ ወይም ከወሎ አቅጣጫ ሲሄዱ የነበሩ ሰዎች አታልፉም ተብሎ ተይዘው ነበር። በዚህ ሳምንት እና አንዳንዴ ጉዳዩ ጠንከር ሲል ለማረጋጋት ይሞከራል። አዘናግቶ ደግሞ ተመልሶ እርምጃ ይወሰዳል። እና መሰረታዊና ስር ነቀል ለውጥ አልመጣም። እና አሁን ይህንን ጽንፈኞች ናቸው እንደዚህ ነው ምናምን ብለን ማብራሪያ ልንሰጥ እንችላለን። ይሆናል ግን ቁርጠኛ የሆነ የመንግስት ውሳኔ የለም የሚለው ነው የሚያስማማው። የመንግስት ውሳኔ ቢኖር ኑሮ የፌዴራል አውራ ጎዳና የፌዴራል መንገዶችን መጠበቅ ያለበት ፌዴራል ብቻ መሆን ነበረበት። ይሄ እየተደረገ አይደለም የሚለውን ለማንሳት ነው። በተረፈ ያው አማራ ሁለተኛ ዜጋ ነው ብሏል አንድ ወንድም ትናንት። እኔ እስከ ሶስተኛ ዜጋ ነው። በጣም ይገርማል። ሱዳን አሁን በከፍተኛ ደረጃ ጦርነት ስላለ እየተፈናቀሉ መምጣታቸው ያሳዝናል። ግን አዲስ አበባ እንደፈለጉ ይርመሰመሳሉ በጣም በሚያሳዝን ሁኔታ። እና የሱዳን ስደተኞችን ያህል እንኳን መብት የለንም። የሶማሌ ስደተኞችን መብት ያህል እንኳን የለውም አማራ። እውነታ እባካችሁ ተመካክረን እንፍታው። ለማለት ነው። ሌላው የበጀት ጥያቄ ነው። በጀት ቀደም እንዳልኳችሁ ከተፈናቃይ ከ5 እስከ 7 ሚሊዮን ህዝብ ተፈናቅሏል። ከዛ ቀጥሎ ደግሞ በጦርነቱ ወድሟል ይሄ ክልል
ከዛ ቀጥሎ ደግሞ የመዋቅራዊ ጥቃት ሰለባ ስለሆነ ብዙ ህዝብ ተቀንሶበታል። አሁን በእኛና በኦሮሚያ መካከል ያለው የበጀት ዲፈረንስ የአንድ ሚሊዮን ወይም ከ500 ሺህ እስከ 1 ሚሊዮን ህዝብ ነበር በትክክለኛው ቁጥር አውቀው። አሁን እጥፍ እየሆነ ነው ዲፈረንሳችን በቀመሩ ስናየው። በሌላ መልኩ ደግሞ ኦሮሚያ 5 ሚሊዮን ህዝብ አፈናቅሎ ወይም 7 ሚሊዮን ህዝብ አፈናቅሎ በጀት ይወስዳል። አማራ ክልል ደብል በርደን ለተፈናቀለው ለነባሩ በጦርነት ለወደመው የበጀት ቀመሩ ስላልተስተካከለ አንፌር በሆነ መልኩ እየተጎዳ ነው ያለው። ይህን ፌዴሬሽን ምክር ቤት ልናነሳው ሞክረን መቼም ያልታደልንን የራሳችን ተወካይ አፈ ጉባኤ ከልክለውን አፍነው ተመለሰ። የወልቃይትን ጉዳይ የበጀትን ጉዳይ እንዳናነሳ ተከለከለ። እንደ አፈ ጉባኤ ከበሻሻ ወይም ከአድዋ ቢሆኑልን ይሻለን ነበር ከኛ ባይሆኑ። ምክንያቱም የአማራ ጥያቄ እንዳይመለስ ከሚያደርጉ ሰዎች ውስጥ ራሳቸው የአማራ ተወካዮች መሆናቸው በጣም ያሳዝናል። እድል እንዳናገኝ እኔ አንዳንዴ በቂ ውይይት አድርገናል ይባላል። ምን አለ አንድ ቀን ቢጀምር ምን ሰው እንዳይናገር አይ ከዚህ በኋላ አትናገሩ በቃ ምክር ቤት እኮ ይባሉ ሊመክር እንጂ ሊመከር አይደለም። በአፈ ጉባኤ ሊመከር አይደለም እና ማርጂናላይዝ ተደርጓል በፌዴሬሽን ምክር ቤት የአማራ ክልል። ይህን እውነት በበጀትም በማንነት ጥያቄም ክዳት ተፈጽሞብናል። የአማራ ህዝብ ውለታ ለዚህ መንግስት ያህል ነበር። ክዳት ነው የተፈጸመው። በነገራችን ላይ አለመተላለፉ ጥሩ ነው። ላይቭ ስለማይተላለፍ የልብ የልባችን ብናወራም ደስ ይለን። ለሴራ ፖለቲካ ተጋልጠናል። እባካችሁ ዶክተር ይልቃል፣ የተከበሩ ዶክተር ይልቃል፣ ለሴራ ፖለቲካ ተጋልጠን ይህንን ባንክሮ ብንመክር እንድንባላ እየተደረግን ነው። ክዳት ተፈጽሞብን እናሳያቸዋለን እየተባለ የሚፎከርበት ህዝብ ሁነና፣ ኧረ በአንድነት እንቁም እባካችሁ። ተራ በተራ ይበሉና እንጂ ትበላላችሁ እናንተ። እኛ አሁን ዛሬ የምናገረው ምናልባት ከነገ ወዳ ስለሚገሉ ሊሆን ይችላል። አፋኝ ጨቋኝ መንግስት እንዳለን ማመን አለብን። የተከበሩ ዶክተር ይልቃል ብዙ ጊዜ ይላሉ እውነታዎትን ነው ይደግማሉ። አንድ ነው የሚለው ሀሳቦትን እኔም ደግፋለሁ። ግን በተግባር እናድርገው። ከጌታቸው ረዳ እስከ ጌታቸው አሰፋ አንዱ ነው። ከአባዱላ ገመዳ እስከ አባ ገዳ ድረስ አንዱ ነው። እኛ ምን ነክቶን እንዴ? አብይ ሲያኮርፈኝ እኮ እናንተም ታኮርፍኛላችሁ። አንድ ነን እኛ። እያነከሰ ሲያዋጋ የነበረውን ጄኔራል እኮ እንዳይታከም አድርገን ለህልውናችንም ለስልጣናችንም ለማንነታችንም ሲታገሉ የነበሩ ኃይሎችን እኮ በትነና፣ ለምን ምን አደረጉ? ጄኔራል ጻድቃን፣ ጌታቸው ረዳ፣ ጌታቸው አሰፋ፣ ሌሎችም ይችን ሀገር እናውድማት ያሉ ሰዎች በሚንጎባለሉባት ሀገር እኮ የአማራ ሰዎች እንዳይነቃነቁ አፈና ተደርጎብናል። በነፃነት እንዳንነቃነቅ
የጠፍቷችሁ እዚህ ምክር ቤት በመንናገረው ነገር እኮ ከሁሉም ነገር ተገለለ እንጀራ እንዳንበላ ከደሞስ ከስራ ተገለለ ችግር የለውም ለሀገር ከተቀመመን ተቀምጠን እንዳንንቀሳቀስ ደግሞ በከፍተኛ ስቃይና አፈና ውስጥ እንዳለን አይጠፋችሁ መቼም ካቢኔው አባላት አመራሮች ታውቃላችሁ ማን ደረሰል ይሄ ጉዳይ ግን ነገ ጧት በእናንተም ላይ እንደሚደርስ ከሴራ ፖለቲካ በጥሰለም አለፍ አንድ ብንሆን ይሻላል የሚለውን ባንክሮ እንድታዩት ነው ሌላው ልዩ ኃይል ለምን ፈረሰ የሚል ማብራሪያ አልተሰጠም ለምን ፈረሰ ሌላው አልፈረሰም እንግዲህ ተመካክረን ብልጽግና ስራ አስፈጻሚ እንደዚህ ብሎ ሁሉም ፈርሷል ልትሉኝ ትችሉ ይሆናል ግን በተግባር አልፈረሰም ኢሚናንት የሆነ የሴኩሪቲ ትሬት ያለበት ክልል ይኸው ምክር ቤት ወስኑ የጸጥታ አደጋ አለብኝ ማደራጀት አለብኝ ብሎ ይኸው ምክር ቤት ወስኑ በጀት መድቦ ለፍቶ ደክሞ ያቋቋመውን ኃይል በትነና ለምክር ቤቱ ምንም ነገር አልተነገረው እና ማንዴት አላችሁ ወይ የመበተኑስ ምክር ቤቱስ መማከርስ አልነበረበትም ወይ? ኦኬ ማንደት ነገር እንተው ጠቃሚ ከሆነ ለሀገር ብለን እሺ ይፍረስ። ሌላው ፈርሷል። ትግራይ ከግርዝ እስከ ራሱ ከቀላል እስከ ከባድ መሳሪያ ታጥቆ ሌላው ክልል እንደዛው ታጥቆ እያሰለጠነ እያስመረቀ አማራ መበተኑ አዋጭ ነበር ወይ? ሲበተንስ ምክንያታዊና በቂ ጊዜ አያስፈልገውም ነበር ወይ የሚለው በደንብ ያብራራኑ አልመሰለኝም። ሌላው ለሀገር ሉዓላዊነት እየደከምኩ ነው የሚለው መንግስታችን 5 አመት ሙሉ በሱዳን አሰርሮ ለምዝማል ሰማዩ የኛ ነው ምድሩ የኛ ነው ሁሉም የኛ ነው ማንቆጣጠረው ነገር የለም የሚለን ወታደራዊ ኃይል የተወረረው መሬት ለምን ደግሞ ያስፈቀቀል መከላከያን ያቋቋምነው እኮ እኛን እንዲያሳድደን ሳይሆን አገር ሉዓላዊነት እንዲያስከብር ከዚሁ ጋር እየማነሰው ለምን ነው መከላከያ የአማራ ክልል የሚያተራምሰው ለምንድን ነው ክልሉ ይግባልኝ ብሎ ፈቅዶ ነው ካቅሙ በላይ ሆኖ ጸጥታው ወይስ በማን አለብኝነት ነው ገብቶ የሚያተራምሰው የሚለው ይሄ ማብራሪያ ይፈልጋል የጸጥታውን ጉዳይ በሚያሳዝን ሁኔታ ክልላችን እየታመሰ ነው ያለው ይህን ማስተካከል አለብን ሁላችንም ኃላፊነት መውሰድ አለብን የተባለውን እኔም ወስዳለሁ ግን መሰረታዊ ጥያቄዎች መፈታት አለባቸው ቀደም ብዬ እንደገለጽኩት ይሄ ክልል በኢኮኖሚም በጸጥታም በፖለቲካ ማርጂናላይዝ እየሆነ ነው ያ የፈጠረው ችግር መሰረታዊ ኮዝ ነው ክልሉን እያተራመሰ ያለው ስለዚህ ይሄንን በጋራ መፍታት አለብን ተብሏል ምክር ቤቱም ይሄን እንዲፈታ ክብር ታፈ ጉባኤና ክቡር ፕሬዝዳንቱ ያቀረባችሁ ጥሪ ተገቢ ነው ብዬ አስባለሁ ነገር ግን ፕላትፎርም ያስፈልጋል እና ወይ ከአምስት እስከ ሰባት የሚሆኑ ሰዎች ከዚሁ ምክር ቤት የሰላም ኮሚቴ ቢቋቋሙና በጀት ተመድቦ ነው ፕሮፖዛል ማድረገው ነው ምንድነው የጸጥታው መደፍረስ ዋና ኮዞቹ ምንድናቸው የሚለውን ለይቶ
የአማራ ክልል የራሱን ችግር በራሱ ይፍታ፣ የሌሎች ጣልቃ ገብነት ይቁም የሚለውን ነገር ወስዱ። በአግባቡ ማየት ያስፈልጋል። ሰዶ ማሳደዱ ሞከር ነው። ህግ ማስከበር አለን፣ እያንዳንዱን እንይዘዋለን አለን፣ እርምጃ እንወስዳለን አለን። አላዋጣም። እሱም አስፈላጊ ነው። መንግስት ስለሆነ ህግ ማስከበር አለበት፣ ግዴታ ነው። ሚኒማም የሆነ ሪስፖንሲቢሊቲያችን ነው። ነገር ግን ሰላማዊ እና የውይይት አማራጭ መምጣት ደግሞ አለበት። ክቡር ርዕሰ መስተዳድራችን እንደ ሽመልስ አብዲሳ ወገቦትን ጠበቅ አድርገው ከኦነግ ጋር እደራደራለሁ፣ እኔ ኦነግ ሸኔ የሚለውን ስለማልስማማበት ነው እንዳለው፣ እርስዎም ከአማራ ኃይሎች ከጠቅላላ ትጥቅ ካነሱም ትጥቅ ካላነሱም በአማራ ኮስ ከተሰለፉ ኃይሎች ጋር እደራደራለሁ ብሎ በይፋ እንዲነግሩ እንፈልጋለን። ይሄ በግልጽ መምጣት አለበት። ያለምንም ጣልቃ ገብነት የአማራ ክልል መንግስት ለመደራደር ዝግጁ ነው የሚለውን ኦፊሻሊ ማስቀመጥ መቻል አለበት። ይህን እድል ሰጥተን እርስዎም ይህን እድል ሰጥተው አልደራደርም በሚል ላይ እርምጃ ይወሰድ ቢባል ተገቢነት አለ። ህዝቡም ከጎናችን ይቆማል። የሰላም እድል ተሰጥቶት የሚያፈነግጥ ካለ ካልሆነ በዚህ በሸሆች በእድር መሪዎች በቄሶች የሚደረገው ባህላዊ የእርቅ እና የድርድር ሁኔታ መጥፎ ነው አንልም፣ መቀጠል አለበት። መሰረታዊ ኮዙን ግን አይፈታም። ስለዚህ ኢንክሉሲቭ የሆነ የፖለቲካ ዳያሎግ በአማራ ክልል ያስፈልጋል የሚለውን እንድናየው ብዬ አስባለሁ። የማዳበሪያና የግብዓት ጉዳይ ተነስቷል። ግብርና ቢሮችን በአንክሮ ይመልከቱ። ግብርና ቢሮ የተቋቋመው እኮ በቃ ሌላ ስራ የለውም፣ ግብዓትና ቴክኖሎጂ ሊያቀርብ ነው። ይህን ካላቀረበ ደሞዝ እየበላ የሚሰራ ምንም አይሰራም። ገበሬው በዘልማድ ይረስ ካለ አያስፈልግም ቢሮ እኮ ማለት ይቻላል። ደሞዝ እንደውም ግብር ከግብር እየተሰበሰበ ይበላል ማለት ነው። እርግጥ ይሄ ግብርና ችግር ነው ብዬ አይደለም። መሰረታዊ ችግር ያለው የጫካ ፕሮጀክት የሚገነባው የመናፈሻው መንግስታችን ችግር ነው። መሰረታዊ ችግር ያለው እዛ። ምክንያቱም ፕራዮሪቲ የሚሰጣቸው መሰረታዊ የኢኮኖሚ ጉዳዮች አልተነው። የማዳበሪያ ፋብሪካ ግንባታ እኮ እቅድ የተያዘው ከዛሬ 10 ዓመት በፊት ነው። ከአምስት እስከ ሰባት የማዳበሪያ ፋብሪካዎች እንዲገነቡ ተረስተዋል፣ የሉ። ለኢትዮጵያ ሕዝብ የሚያስፈልገው የአንድነት መናፈሻ ፕራዮሪቲ። የባቡር ግንባታዎች ቁመዋል፣ የሉ። አንድ ነገር ላስታውሳችሁ፣ ከአዋሽ ኮምቦልቻ ሀራ ገበያ ባቡር ፕሮጀክት የት አለ ብንል የለም። የኢኮኖሚ ማርጂናላይዜሽን የምንለው ይሄ እንዲነሳም አይፈልግም። በነገራችን ላይ ይሄ ፕሮጀክት አልቆ ነበረ እስከ ኮምቦልቻ ድረስ። ሁለት ዓመት ሙሉ እየጮህን መብራት አልሰጥም ያለው የፌዴራል መንግስቱ ነው። ከዛ በኋላማ ወያኔ መጥቶ አወደመ። መልሶ ይካካስ ምናምን የተባለ ነገር የለም። የስኳር ፋብሪካዎች፣ የመስኖ ግራንድ ሆኑ፣ የኤሌክትሪክ ግንባታዎች ቁመዋል። ስለዚህ የኢኮኖሚ ፖሊሲያችን እና የፕራዮሪቲ አካሄዳችን እንደው የአማራ ክልል የግብርና ቢሮን መውቀስ ሳይሆን አጠቃላይ ሲስተሚክ የሆነ ችግር መኖሩን ያሳያል። እና ቅድም ያልኳችሁ በሴራ ፖለቲካ ተበልጠናል የምለው ጉዳይ አንዱም ይሄ ነው። ሌላው እንግዲህ የምስራቅ አማራን ያገናኛል ተብሎ አለም ከተማ ሰቆጣ የሚባል ፕሮጀክት ረስተን ይሆናል እንጂ ሁላችሁም ታውቁታላችሁ አይደል?
85 ነው የተጀመረው ይገርማችኋል 85 አመት ምናት ዛሬ 2015 30 አመት አላለቀም እንግዲህ ተምረው የኔ የትህነግ መንግስት አሉ አድርጎብናል ያልነው ነው ያሁን መንግስቱም አይነካው የሚያመጣ ሌሎችን ፕሮጀክቶች የመስኖ ፕሮጀክቶች በመራው ያማራ አካባቢ በተለይ በጎንደርና በጎጃም አካባቢ ሲፈሱ የሚውሉና የሚያድሩ ወንዞች እንዲገነቡ እቅድ ከተያዘ ብዙ አመታቸው 20 አመት ያልፋቸዋል አንዳቸው አልተደቁም ስለዚህ የኢኮኖሚ ጭቆና እየተካሄደበት ያለ ክልል ነው እንለው ይሄንን በማስረጃ በማቅረብ ነው ሌላው እንግዲህ ማዳበሪያ ሪፖርት የቀረበልን ስናየው 32-33% ነው ካልተሳሳትኩ ዶክተር ኃይለ ማርያም ያብራሩት ይሆናል ይሄ በቃ በሚመጣው አመት እኮ ድህነት ሊያጥለቀልቀው ነው እንግዲህ የተስፋው ምድር የብልጽግናው ምድር ልንለው ምን ይችላል አይደል መሰረታዊ ሸቀጦች ዋጋ ንረት እንግዲህ በመናውቀው ነው የምንናገረው ስታቲስቲክሱ ያው ማኒፑሌት እንደሚደረግ እናቃለን አምናቴፍ ስንት ነው የገዛነው ዘንድሮ ስንት ነው የገዛነው ሁላችሁም ታውቁታላችሁ ከ100% በላይ ይጥፍ አድርጓል የሚቀጥለው አመት ምን ሊሆን ይችላል የሚለውን ስናይ ምናልባት በ50% ወይም በ40% ዲክላይን ሊያደርግ ይችላል ምርት በኮምፖስት በመናም እናሻሽለዋለን ሞክራለን ግን አይመስልኝም ከባድ ቀውስ ሊኖር ይችላልና እንዴት አድርገን ነው የሚቀጥለውን አመት ጉርለቱን እንሸፍነው የሚለው ቢታይ ተቃሚ ነው በትግስት እንዲህ አይነቱን አሰልቺ ንግግር ስላዳመጣችሁ እና እድሉን ስለሰጣችሁ